ሻምበል ባሻ ፋንታሁን ይርዳ ይባላል ትውልዱ ጎንደር ቆላ ድባ ሲሆን የከባድ መሳሪያ ምድብተኛ ሆኖ በሀገር መከላከያ ሰራዊት ሰሜን ዝ ውስጥ ለ ሰባት ዓመት እናት ሀገሩን ከጥላት በመጠበቅ አገልግሏል ይሁንና ሀገር ሲያስተዳድሩ የነበሩት የአሸባሪው የህዋት መሪዎች ሻምበል ባሻ ፋንታሁን ይርዳውን ከሚወደው የውትድርና ሙያ በግፍ እንዲባረር በማድረግ በደል ፈጽመውበታል ለመከላከያ ያገለገልኩት ሰባት ዓመት ነው የምንወረውም ሰሜን እዝ ነው ማሰልጠኛ ማካከል ውስጥ ነው የነበርኩት ከዛ ያው በነሱ ጫናን በማድረግ በተለያየ ነገር ያው ለመውጣት ሳልፈልግም ወጥቼዋለሁ በነሱ በሚያደርጉት ማለት ነው እና ከተመለስኩኝ ወደ አራት ዓመት ሁኖኛም ማለት ነው ሻምበል ባሻ ፋንታሁን ከአራት ዓመት በፊት ከውትድርና ሙያው ሳይፈልግ ቢባረርም በጎንደር ከተማ የባጃጅ አሽከርካሪ በመሆን የተሻለ ህይወትን ሲመራ መቆየቱን ለኢቲቪ ተናግሯል ከአራት ዓመት በፊት ከሚወደው የትድርና ሙያ እንዲባረር ትእዛዝ የሰጡት ያሸባረው የህዋት መሪዎች ኢትዮጵያን ለማፍረስ ጦርነት ሲያውጁ ግን የዲሽቃ ተኳሹ ሻምበልባሻ ፋንታሁን የግል ስራውን ጥሎ ቀድሞ የነበረበትን የመከላከያ ክፍል በፍቃዱ ተቀላቅሎ በጋይንት ግንባር ጠላትን እየተፋለመ ነው ከምሰረው ስራ ያለኝን ንብረት ባጃጀን እዛው አስፋልት ላይ እንዳቆምኩኝ ነው ክፍል የድሮ ክፍል ነበር ስትመለስ ወደዚህ ወደ ጦር ግንባር ስገባ ተመልሸ ልገበ ይቻልኩት ማለት ነው እና ደሞ መነሻው ው ተጁንተው ም ወደ ማፈራረስ እየመጣ እስከሆነ ድረስ ብንሰራም ዋጋ እስከሌለው ድረስ እሱን አጥፍቶ ማልማት ይቻላል በማለት ወደዚህ ገብቻለሁ ሰላሳ ሶስተኛን ያገኘት ያው አመራሮች ያውቁኛል አብረን በድሮ ነበር ስለነበርነ ያው ድሽቃ ምድብተኛ ምህዛም ወደ አሰልጠኝ ስለነበሩ ው አብዛኛው የሰላሳ ሶስተኛ አመራሮች ተነጋገርነ ምን እያረክ ነው ኝ አይ ከመጣችሁ ማጥሩ አልኩኝ ባጃጁ ነዘው ስምንት መስጊድ ላይ አቁሚው የመጣው ድብረት አቦር ማታ ሶስት ሰዓት ከምሸቱ ከገባ ን በኋላ ነው ደውዬ አዘው ላሉ ልጆችም ኳቸው ሱቅ ላይ ነው አቁም የመጣው ታስገቡልኝ ድሽ ቀን እንደ ነፍስ ወከፍ መሳሪያ በቀላሉ ይዞ በመሮጥ ጠላትን እያስጨነቀ እንደሆነ የተረዱ የሙያ አጋሮቹም ሻምበል ባሻ ፈንታሁንን አሞራው እያሉ ነው የሚጠሩት ይው አሞራው ነው የሚባለው አሞራው የተባልኩበት ደግሞ መሳሪያ ላይ ነው የምድፍተኛ ሮጣለሁ ነው ምሮጠው ድሽቃ ነው ምሮጠው ያው ክብዶቱ ይታወቃል በዛ ነው ቅጥል ስም እንግዲህ ያወጡልኝ የሀገር ደህንነት ከሁሉም ነገር ይቀድማል የሚለው ሻምበል ባሻ ፋንታሁን የባጃጅ ተሽከርካሪውንን እንኳ ለተቆጣጣሪ የሚያስረክብበትን ጊዜ ሳያባክን ወደ መከላከያ መቀላቀሉን እና ቤተሰቡም ጠላትን ለመፋለም እንዲነሱ ፍላጎት እንደሆነ ይናገራል ቤተሰብ ያው በከፊል ይህን ያህል ጊዜ ቆይተህ ሰባት ዓመት ያህል ቆይተህ ለምን ላለ አንዳንዱ ደግሞ እንኳን የድክ የሚላለ ቢያንስ ንብረቱን ሳራ ለማንም ሳላስረክብ ነው የመጣሁት ከዛ አንጻር ማንም ሰው የለኝም ቢያንስ ትንሽ ወረድ ይላሉ ቆላ ድባናቸው እየተሰወቸ ለምን ንብረትን ሳታስረክብ በሚል ነገር ነው እንጂ ያው አብዛኛው ደግሞ ያው አሁን ሲስተር የራሱ ባህር ዳር ክልል ምሰራለች እሷም እየሰለጠነች ነው ሰልጥኝ ነው ያልኳት ያልገባው ሰው ለምን ሊል ይችላል ሻምበል ባሻፈንታሁን የ የአሸባሪው ኃይል ታጣቂዎች ሀገር የማፍረስ ሄራን ለመከላከል ሁሉም ከ ከአማራ ልዩ ኃይል ጋር በመሆን ሊታገሉ ይገባል ይልል ምንም የማወቁ ልጆች ነው የተማረኩም አሉ ለምሳሌ የ16 ዓመት የ አምስት ዓመት ልጅ ነው የተማረኩት እያየ ናቸው ነው ውጊውም ደግሞ ያው ማንም እያየው ነው ከድብረት አወራ አንስተ ስተዚህ ድረስ እስከ ድረስ መልቀቅ ማለት አቋም የሌለው ሰራዊት ነው ማለት ነው አቅምም የለም በውጭ ነው ሲሰሙት በወሬ ነው በውስጡ ነው ደግሞ ስናየው እያየ ነው እስከሆነ ድረስ የላቸውም አቅም ነው በወሬ ብቻ ነው መሸሸት ላይ ነው ያለ አሁንም ቢሆን ሰራዊቱ ባለው አቋም ከሰራዊቱም ከሰራዊቱ ውጭም ያለ ሰው ሲቢሉ ማንኛውም ተነሳስቶ አገሩን መጠበቅ እንዳለበት ነው እንደ ሻምበል ባሻ ፈንታሁን ሁሉ የኢትዮጵያን ያለመሸነፍ ታሪክ ለማስቀጠል ከጠላት ጋር እየተፋለሙ ባሉ የመከላከያ ሰራዊት የአማራ ልዩ ኃይልና ሚንሻ እንዲሁም በህብረተሰቡ ተሳትፎ የአሸባሪውና የወራሪው የህወሀት ኃይሎች በጋይንት ግንባር ሙትና ቁስለኛ ሆነው በሽንፈት በመሸሽ ላይ ናቸው ንብረት የተሆነ ደብረ ዘቢጥ